ክቡራትና ክቡራን በተከታይነት ደግሞ አዲስ ፊልሙን ለማስተዋወቅ ወደዚህ ይመጣል። ተወዳጁ የተውኔት ሰው በፊልም በብዙ ፊልሞች ታቁታላችሁ መኮንን ላከ ወደ መድረኩ። መኮንን! መኮንን! ይስ! መኩየ! አቤት! እንዴት ነው? ኦራይት ነው። ሰላም ነው? ይመስገነው፣ ይመስገነው፣ ሰላም ነው። አዎ። መኮንን ነው ወይስ ጋሽ መኮንን? አባባ ነው። አባባ ነው። አባባ ነው። ብዙ ሰው አባባ ነው። ምንድነው ይሄ? በጣም ያው ሰላም ነው። በሰላም ነው። እኛ ስራ ባንተ ፊት ሌላ ሰው ነው የሚያዝበት። እና ምን ብሎ አዘዙ? ይቆይልን አሉ። እንግዲህ ጢሙ ጢሙ። አዎ። እና ለፊልም ነው? አዎ፣ ለፊልም ነው። እንደው ግን ሰው ያስቸግረህ ማው መንገድ ላይ ሲያይ ምን ነው መኮንን የሚል ሰው የለም? አለ፣ ያው ግን አሁን ብዙ አይደለም እንጂ ይገባዋል። ይገባዋል፣ ያውቀዋል። አዎ። ያው በዛም ቢሆን ደግሞ ያው በዚህ ነው የሚታሰበው፣ በስራው ነው። እኔ እንግዲህ በጣም ከምወዳቸው ሳያቸው ደስ ከሚሉኝ በርካታ ኢትዮጵያውያን ተዋናዮች መካከል እውነቱ ልንገራችሁ የተለየ ቦታ ላይ አስቀምጠዋለሁ መኩዬን። በጣም ነው የምወደው። በጣም በጣም አንደኛ አንደኛ። ስላየሁ በጣም ደስ ብሎኛል መኩዬ። እኔም ደስ ብሎኛል። አዎ። ስላንተ መቼም ብዙ ሰው ብዙ ነገር ያውቃል። አዎ። ሰው አንተ ስላንተ ሰው የማያውቀው ምንድን ነው? እኔ ያው ከዚህ ውጪ ቴክኒካል የሆኑ ነገሮች አስባለሁ። ምክንያቱም የተማርኩት በዛ መልኩ ነው። ይሄኛው ጎርፋ መጣሽ ነኝ። እዚህኛው ላይ ወደ ተውኔቱ ላይ? አዎ። ጎርፋ መጣሽ? ጎርፋ መጣሽ ነኝ። አዎ። ቆይ ጎርፋ አምጥቶ እንደዚህ ሆን ከአስፓልት ቢያመጣ እንዴት ነው? እንግዲህ እሱ ደግሞ ሌላ ይሆን ነበር ማለት ነው እንጂ የተማርኩት ቴክኒካል ነው። ቴክኒካል ጉዳዮች ላይ መስራት ደስ ይለኛል እና አሁንም ዲዛይን ያደረኳቸው ነገሮች አሉ ከቴክኒክ አንጻር። አዎ። ብቻ ሀገር ልታድግ የምትችለው በኮሜዲ አይደለም። አይ እሱም አለው እንዴ? እሱ ቀላል አቅም የለውም እኮ። ግን ወደ ገበሬዎቹ ወደ ምናምኖቹ ጋር ስትሄድ የምታየው ነገር ድካማቸውን ስታይ ያንን ነገር እንዴት ሶልቭ ማድረግ ይቻላል፣ እኔ በተማርኩት ወይ እንዴት ቢደረግ ይቀላል የሚለውን ነገር ሁሌ ነው የማስበውና አሉ መሰራቸው ነገሮች። አሁን ለምሳሌ እነ ማጭድ ማጭድ ትርታል። አዎ አለ። ዲዛይን የምታደርገው ያው ሲፈቅድልህ ከዚህ ትንሽ ወጣ ስትል የምትሞካከረው ነው። እነ ወተር ፓምፕ ነገር፣ እነዚህ ነገሮች ዲዛይን አድርጌ ቁጭ አድርኳቸው አሉ፣ ተቀምጠዋሉ ቤት ውስጥ። አዎ። ምን ታደርጋለህ? ቆይ አሁን በአዋጅ ፊልም መተወን ቢከለከል መኮንን ላከ በምን ሊተዳደር ይችላል? እንደው አነሰ ቢባል አነሰ ቢባል ምጣድ እሰራለሁ። በዛ ሲባልስ ወደዛው ትሄዳለህ? ወደ ዋይንዲንጉ ትሄዳለህ? ወደ አሁን ሰፈር ውስጥ ምጣድ ሲበላሽ አንተ ነው የምትሰራው? አዎ እሰራለሁ፣ የራሴን እሰራለሁ። ምላ አይጠሩኝም። እኔን የሚያውቁኝ በዚህኛው ነው፣ በተውኔቱ ነው። በተውኔቱ ነው የሚያውቁኝ እንጂ የተማርኩትም ተግባርን ነው፣ ኤሌክትሪክ ነው የተማርኩት እና አውቃቸዋለሁ ነገሮቹን። አዎ። ስለዚህ ማንኛውም ነገር ሲበላሽ ኤሌክትሪክ ነገር ነክ ከሆነ እኔ እሰራዋለሁ፣ ምንም ጥርጥር የለውም። ዋው! 3 ዓመት መብራት ኃይል ሰርቻለሁ፣ ከዛ በተጨማሪ ደግሞ እና ብዙ ምንትን አይደለም፣ ብዙ አዲስ አይደለም ለመብራት ለመብራት። እስኪ ወደ ድሮ እንመለስና ይሄ መኮንን ላከ ነው ወይ? አዎ ራሱ ነው መኮንን? አዎ ራሱ ራሱ። ኧረ ተው ሙት መኳንንት ነው የምመስለው። መቼ ነው? ውይ ኦልሞስት 30 ምናምን ዓመት በፊት ነው። 36 ዓመት። እንደው ሳንወሻሻው መኩዬ ስንት ዓመት ነው? እኔ አልነገርም። ብናገር እኮ አልቆይም፣ እስካሁን አልቆይም። የተናገሩ በሙሉ ሄደዋል። አዎ። አትናገርም? አልናገርም። እንዳሁኑ አልነበርም። ዘመንም ሲቆጠር የዛ ጊዜ እንዳሁኑ አይደለም። እንዴት ነበረ? አሁን 30 ትገባለህ፣ ከዛ በሚቀጥለው ዓመት 30 አንድ አይደለም እኮ ነው 31 አንድ። እሺ። በሚቀጥለው ዓመት 32 ሁለት። በሚቀጥለው 33
እያለ 39 ላይ ሲደርስ ምን ይሆናል ማለት ነው? 31 ትገባል። እንደዚህ ነበር። አሁን በዚህ አይነት ስንታበት ነው? አሁን እንግዲህ ወደ 46 46 ገባ። 46 3 46 4 46 5 ዘጠኝ ካልክ በኋላ 47 አዎ። እንዴ ግን እንደምን ቆጥረው እንጂ እንደዚህ 365 ነው አንዴ? አረ ቆጥረው ወኩን ላከ። ስለ ልጅና ስለ ባለቤትህ ባለቤትህ ኮሜዲያን መሆንን ታቅ ነበር ስታገባ? አታቅም። አረ ኮስተራ ነኝ ነው አታቅም። የት ተዋወቃችሁ? ያከቡ ያገባሁትም በሱ ነው እኮ። በምን? ባለማወቁ መለየት አልችልማ። ሙያዬን ትውደደውኝ እኔን ትውደደኝ አለየም ነበረ። እሺ ባለማወቁ ነው ያገባሁት። የት ተገናኛችሁ? አንድ መዝናኛ ቦታ ላይ። መዝናኛ ቦታ ላይ? አዎ። እንደ ተቆጣኋት። ምን አልክ? ያው ትንሽ ፊቴም አይመችም እኮ ስሰራበት እንጂ ስልወርበት አይመችም መሰለኝ ኮስተር ያልኩኝ። እሺ እና ተቆጣሁ። ገፍታኝ ነው ገፍታኝ ተቆጣሁ። ከዛ ሳቀች። ስቆጣ ከሳቅ ነገር አለ ማለት ነገር አይ አይገርምህም እንዴ? ስትቆጣ ትቆጣለህ ወይ? እንዴት ትስቃለህ? እንዴት ትስቃለህ? በቃ በዚህ ነው የተግባባሩ። ተግባባችሁ? ስንት አመት በትዳር? ኦልሞስት 9 ሆነ። 9? አዎ። ለቅድሙ አቆጣጠር ነው ወይስ አይደለም? የለም 365 ነው። 365 9 ነው? አዎ 9 ነው። ሁለት ልጅ አፈራችሁ? አዎ። መኮንን ላከ ውጭ አሁን ኮሜዲ በኮሜዲው በብዛት ይታወቃል በተውኔቱ። እቤት ውስጥ ደግሞ አንድ ጎረቤትን የነገሩኝ ልጆች አንተ እንደ በጎነ ወይ እንደ ፈረስ ላይ ላይ ቁጭ ብለው ገመድ ይዘው ምናምን ተጫውታቸዋል። እውነት? አዎ። ትንሹ 4 ነው ትልቋ 8 ነች። ትንሿ ገመድ ታስራለች እሱ ከኋላ ይገርፋል ይላል እኔ እዞራለሁ። ካልዞርክ ይጮሃል አለቅሳል ከሚጮህ ደግሞ ታጫውታቸዋል። ስለዚህ አሁን ውጭም እኮ ተውኔት ነው ቤትም ውስጥ ተውኔት ነው። አዎ ሁለቱም ጋር ድራማ። ካስተኛው በኋላ ነው ወደ ራሴ እንትን የምገባው። ደክሞኛል ዞር በሉልኝ አይሰማም። እንዴት አይሰማም? አይሰማም አይሰማም። አንተን ማግኘታቸውን ነው አንተን ናፍቆ መጠበቃቸው ነው። ያን ደግሞ ሳታሟላላቸው ለኔም አይመቸኝም። ስለዚህ አጫውቻቸው ምን ብያቸው ተረቱን አንብቤ ያው የሚሰማ የሚሰማል ወዲያው ይተኛሉ ብዙ እንኳን። ከዛ በኋላ ነው ወደዚህኛው ወደ ራሴ ጉዳይ መጣው። ብዙ ጊዜ አባት ሆነን የምትተውነው። አዎ። እንደውም አንዳንድ ጸሐፊዎች የሚሉት ምንድነው ለበኮንን አይጻፍለትም። አዎ። በቃ የሆነ ነገር ሐሳብ ንገረው እንጂ እዛው ይተውነዋል ይባላል። አዎ። ያው ፊልም ሲሆን ሐሳቡ ነው ሐሳቡ ነው እና ላይንህን ሳትለቅ በዛሽ ቦታ ላይ ከማጋ ነው የምሰራው። ምንድን ነው የምሰራው? ምን ለማለት ተፈልጋ ነው እችኛዋ ሲን የተጻፈችው? ምን ለማለት ተፈልጎ ነው? በእንትን ውስጥ ያላት በላይን ውስጥ ያላት አገልግሎት ምንድን ነው የሚለውን ነው ሀሳቡን ነው እንጂ የሚይዘው እንደ ስቴጅ ፕላይ ሙሉውን ዳያሎጉን አትይዘው። እኔና አሁን አንተ አባትና ልጅ ሆነን መተወን እንችላለን? እዚህ ጋር ይቻላል ዝም ብሎ ሳይጻፍልን? አዎ ምን ችግር አለ? እሺ እኔ ልጅህ ነኝ። ልጄ ታሞ ልጄን ይዤ ልምጣ ቤት ና ትቀበለኛለህ? አዎ። ወይኔ አባባ። ማን አባይ? ምንድን ነው የወለድኩት አዲሱ ልጄ? ምን ሆነ ምን ሆነ? ሞቷል መሰለኝ። ዘማር አረ በስመ አብ ሞተ ሲስቲ ያተ ዝም በል እስቲ አንተ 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 ወዲ አረ ሞቷል። ምንም አይነት ትንፋሽ የለውም አባባ። እንዴ ምን ነው አንተ ምን ታማርታለህ? ሞቷል። አረ ዝም በል እባክህ። እንዴ ምን ነካው? አስታወከውና ዝም አለ። ትንፋሹን አታዳምጥም እንዴ? ትንፋሹን አታዳምጥም እኮ። ያው ደግሞ ትኩሳቱም አለ። የምነካ ለምን ተማርታለህ? አለ ደክሞት ነው። አዎ አለ። አይ አለ አዲስ እረኛ ከፍታ ያስተኛሉ። አይ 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 ያው ደክሞት ነው። ደክሞት ነው እንጂ ደህና ነው። ትኩሳቱም አለ ደህና ነው። ስለዚህ ያው ለአዲስ ወንክና አዲስ ስትሆን እኮ ይኸው ነው ወላድ አዲስ። እኔ ያው የአንተ ታላቅ ታላቅ ዝንብ ሲያርፍበት ሁሉ ሐኪም ቤት እየሄጃለሁ። እውነቴ ነው። ለምን አዲስ ነኛ። የትክት እኮ አለ ግግም አስነቀል የሚባል አለ ማነች ች ኮፈኛለች ለሁሉ እንደበረርኩ ነበረ።
አሁን ግን የመስተመጨረሻው አንተ ታነሽ? አሃ መጨረሻ አምስተኛው። አዎ እሱ ተፈንክቶ የመጣ ጊዜ አንተ ደጁን እንጂ ምን ታረጋለህ? እዚህ ምንጣፉ ልታበላሽ ነው ማለት አየህ? አሃ አየህ ሲለመድ ምን እንደሚሆን እና አሁን እንድለምድ ምን ማድረግ አለብኝ? አባባ ደጋግም ሁለጃ ደጋግም የሬዲዮ መስመሩን ኤፍኤም 107.8 ላይ አርጉና በሙከራ ስርጭት የሙዚቃ ግብዣዎቻችንን ይደሰቱ። በቅርቡ የ18 ሰዓት የመዝናኛና የመረጃ ፕሮግራሞቻችንን ይጠብቁ። ኢትዮ ኤፍኤም 107.8 አው ግን የመጀመሪያው ልጅ ላይ ለሁሉ ነገር መሮጥ ነው። አምስተኛው ላይ ተፈንክቶ እንኳን ሲመጣ መጣፍ እንዳታበላሽ እንዳታበላሽ ዝጋ ማን ይፈነቅ ራቀበል። አው ራቀበል ወደዛ መደጋገም ጥሩ ነው። መደጋገም ጥሩ ነው። በነገራችን ላይ መኮንን ላከ አዲስ ለሳራ ያሰበውን ተውኔት ሲነግረኝ በጣም ነው የገረመኝ። ይመስለኛል ፍለፊት በመነጋገር ለውጥ ሊመጣ አልቻለም የሚል ሐሳብ አለ። አው አንነጋገር ፍለፊት አናወራም። ለፊት ብናወራ ወይ ሰውየውን ከስተቱን መልሰዋለን መማማር ይኖራል እንደ አኩርፈን ወይ ደሞ እንደ ፊትነስተን ምህር ነው ይሄ አይደለም ያዋጣን በሾርኒ በሁሉም ነገር መንገር ነው። አሁን አልተግባባንም እኮ ኖርማል ይያወራል አልተግባባንም እንጂ አለም እንደሆነ አላቅም። ስለዚህ ገልብጠን ማውራት እስቲ ገልብጠን ትንሽ ነገር እናውራ። አዎ አባዬ ደህና ዋልክ? እግዚአብሔር ይመስገን በጣም ደስ የሚል ውሎ ነው ዛሬ ዋልኩት። እንዴ ይሄ ባለ ዋልኩኝ በጣም ደስ የሚል የሚገርም ልጅ የሚገርም ነገር የጋሽ ገበያው ልጅ ኢንጂነር ሆነ አፈሪ ብላ አፈሪ አስበላው። ምን ነው ምን ያደርግልታል? እንዴት ምን ያደርጋል? ልጅ ማለት የቦጋለ ልጅ ነው እንጂ ለምን እንዴ ያው እዚህ በረንዳው ላይ ቁጭ ብሎ አልኩ ሱቁ በረንዳ ላይ ይቀመዋል ይቀመዋል ወለተን በሁለት ጉንጩ ያቆራኝ እሱ ነው። ይሄ ኢንጂነር ምን ያደርግለታል እንዴ? ተምሮ አድጎ አይ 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 የሱ ትምህርት በዚህ ላይ ደግሞ አትቀልድ። የሱም ያስተምርልን አለ ምንድነው ነው ሰፈር ልጅ ሆኖ አሁን ተሱ አይቶ ተኮልኮሎ ልጆች ሁሉ በብለው ጉንጫቸው ይቀማሉ። አባትየው ኩራቱ አይሆ እኔ ልጅ ለኛ እዴ ልጅ ማለት የሱ ልጅ ነው ወጋለ ልጅ። አሁን እውነቱን ለመናገር እኮ በጣም ጨዋነቱ ራሱ ደስ ይላል። አሁን ባለፈው ልክ ሲበላ ደረስኩና እንብላ አለኝ። አፈሪ ብላ ምን ነው ምን ያደርጋል? በር ዘግቶ ይበላል። በር ዘግቶ ነው መብላት። አሁን እንትና የዘለቃ ልጅ አለች ፊፋና ዙራ ሁለት እንዴት አለች ጨዋ ልጅ መሰለኝ። እግዚአብሔር ይስጣት እግዚአብሔር ይባርካት። እኔ መርቂያታለሁ። ሙት ትደግ። አዎ እግዚአብሔር ያሳድጋት እናት። አሁን በቀደም ሲሄድ አቶ ገበያው ልጅ ምን አለኝ? ኖር አለኝ። በጣም በደስታ ደስ አለኝ። ለምን አባቱ ኖር እኮ ነው አክብሮት ነው። አክብሮት ልጅ ማለት ያ እንትና ነው የሞገስ ልጅ ነው። እንዴት ግልምጫው ግልምጫው ምንት እንደምን ግልምጫው መቼም ተስር ነው የሚያነሳ ከስር ወውነት ነው ምን። እኛ አሁን እየመረቅ ነው ነው እናልፈው ልጅ ውጣልህ እድሜ እስተ ያለው ነው እሱ ሳይገላመጥ እንተሄድ አይቀነን። ስለዚህ አሁን እንዲህ በግልምጥ ማውራቱ ነገሮችን ያስተካክላል ወታስባል? ያስተካክላለሁ። ፍለፊት ማውራት አልተስተካከለም። አልተስተካከለም አልተገባባንም። ስለዚህ አዲሱን የመኮንንን ፊልም ተከታታይ ፊልም ተጠብቁለት። ሐሳቡ እንዴት ነው? ተመቻችሁ? በግልምጥ ማውራት እንዴት ነው? ሁሌ እንደዚህ አይነት ኮሜዲያኖች ሲመጡ እዚህ ጭ ጋር ይገው ያለው አላረኩትም። እንጫወታለን ከመኮንን ጋር እንጫወት ይቅርብን እናርገው። ለመጫወቻው ባካችሁ መጫወቻው ነው እንትሉ ጥያቄውን እኔም አላየሁትም። ዋሽተ ታቃለ ውሸት ድሮ ቀረ አሁን ምን ውሸት አለ? ይሄ ውሸት አለ እንዴ? ስለዚህ ዋሽተ እንደው እውነት ለመናገር ዝግጁ ነህ? አዎ ዝግጁ። አዎ እሺ። ይሄን ለማሳዩ ካረከው? አዎ በደንብ ካላረከው አረ በፈጹም። እሺ ከዶሮ ከበግ ከፍየል ከበሬ ስጋ ውጪ በልቻ አውቃለሁ። አዎ እውነት ነው። አዎ ምንድን ነው የበላው? ባቄላ አተር
ማን ነው ሽምብራ? ሽምብራ? አዎ። ስጋ እኮ ነው የተባልከው? እኮ ስጋ ነው የተካለል? የተካል ግን በርግጥ? አዎ። ኤሌክትሪክ ይዞኛ ቃል? ይዞኛ ቃል? ይዞኛ ቃል ነው። በተደጋጋሚ የድሮ ነው? የድሮ ይዞኛ ቃል። ያሁኑስ? ያሁኑ እኔ ይዞ አያዝኝም። አንተ ነህ ኤሌክትሪኩን የምትይዘው? አዎ እኔ ይዞ እሱ አይዘኝም። ለምን የለውም? እንዴ ኤሌክትሪክ ይዞ አያውቅም? ይዞኛል። እየሰራህ የበፊቱ ነው? የበፊቱ የበፊቱ ይዞኛል። አዎ። እሺ በልጅነቴ መሆን የምፈልገውና ካደግኩ በኋላ የሆንኩት ተለያይቶ ሁሌ ይቆጨኛል። ምን መሆን ነበር የምትፈልገው? እኔ ጥሩ ኳስ ተጫዋች ነበርኩ። አንተ? አዎ። ተመልካች ተጫዋች? አረ ተጫዋች ከምር ነው ማርያም። እና እንዴት አባቴ ነው እንግዲህ ከለከለ እንጂ ምድር ጦር ቢውሉ ገብቼ ነበር። አረ ተው። አዎ ምቆጭ ማሰረጃም እኮ ስቱዲዮ አለ ይላል መሰለኝ። ማሳየት ይችላሉ የቀርቡን እንኳን ማን ነው ባህር ዳር ዩኒቨርሲቲን አሸንፈን የመጣንበት ጊዜ ተጫውቻለሁ። ያው እንግዲህ ያለኝን አሳይቻለሁ። ቆይ የሚቆጭ ታዲያ ምንድን ነው? የምን ማሊያ መልበስ? የምድር ጦር። የምድር ጦር አለበስክ? በስመ አብ። እሱን አንድ ቀን በለብስ አይቆጭኝ። እውነት ማርያም በጣም ወደው ክለብ ነበር። ጦር ምድር ጦር። አዎ በጣም መቻል ይባላል። መቻል። አዎ። እሺ ቀጣይ። ገላዬን የታጠብኩ ሳሙና መትቼ ሳልለቃለቅ ውሃ ሄዶብኝ ያውቃል? ያልሄደበታል እንዴ? ሁሉም ዋ እንዴ! ይሄ እንደውም መግባት እኮ ነው። ዳው እንጂ ኧረ ሶስት ቀን የማይመጣበት ጊዜ አለ እናት። እንደ እውነት ግን መታ ውሃ ጠፍቶ ምን ተሰምቶ ያውቃል? አንጡሊ ነው እንጂ በባሊ ታዲያ አንጡሊ ነው። ሌላ ምን ትላለህ? እንግዲህ ውሃ ልማትን ልብ ይስጥልን ማለት እንፈልጋለን በዚሁ ላይ እንጂ በተለይ ነው ያለሁበት አካባቢ በዚህ አጋጣሚ ያለ በዚህ አጋጣሚ አዎ። በነገራችን ላይ እኔ ዛሬ ራሱ አጋጥሞኛል እና ጥያቄው እንዴት እንደወጣ ሁሉ ግራ ገብቶኛል። ዛሬ በፎጣ ዘራርቄ ነው የወጣሁት። ዋይዳ መጥቼ ማለት ነው እና ቅድም ዝናብ መጥቶ ቆሜ አረፋ ሰርቼ ነበረ። እንዲህ ያጋጥማል። ያጋጥማል እንዴ? ለምን ያጋጥማል? ያጋጥማል። እሺ ቀጣይ ጥያቄ። መገላገል የምችለውን ጠብ እንዳላየ ሆኜ አልፌ አውቃለሁ። አይ እውነቱን ንገረኛ። መገላገል የማልችለውን መገላገል የምችለውን ጠብ እንዳላየ ሆኜ አልፌ አውቃለሁ። አላልፍም። ልጆኛ አልፌያለሁ። ምክንያቱም የማልችለው ቦታ ላይ ይሄ ድንጋይ ምናምን ያለው ቦታ ላይ አልፌያለሁ እንጂ እገላግላለሁ። ትገላግላለህ? እገላግላለሁ። ነግበኔ እኮ ነው ነበር እንደዚህ የሚባል ቋንቋ ነበር ነግበኔ። ነገ እኔ ዛሬ ካልገላገልኩ ያው ነገ ቢገላግል የሰራውን ነው የምታጭደው። ስለዚህ መገላገል ደግሞ ትልቅም ተግባር ነበረ። አሁን አሁን ያገባኛል ስሜት እየጠፋ የለም። ምን አገባኝ ሆኖልህ እኔ ጋር እስካልደረሰ። ለነገሩ እኔም አንድ መጥፎ ገጠመኝ አለኝ። ከእኔ በጣም ትልቅ ጋርድ ነገር ነው የሚደበድበው ሰውዬ ከእሱ አነስ ያለ ነው። እኔ ሶስተኛ ነኝ በሳይዝ ስታይ ማለት ነው። እና ተያይዘዋል። አልቻልኩም። ገባውና ተውተው በእናት ምን አልኩኝ ማለት ነው። በኋላ ላይ ግን የገላገልኩት ሁለተኛው ዞር አለና ሲያይ አንተ ነህ ያስመታኸኝ ብሎ እኔ የሚችለውን ማለት ነው። ግን እንደዛም ሆኖ መገላገሌን ቀጥያለሁ። መገላገል አለብ። ቀጣይ የመጨረሻ ጥያቄ። አፕሪል ደፉል ላይ ተሸውጄ አውቃለሁ። እውነት? በደንብ። እስኪ አስታውሰኝ ምንድን ነው? እኔ ሰፈሬ ልጅ ነው ካሰላ አንደኛ ወጥቶ የመጣ ልጅ ነው እና ተግባርን ነው የማረው። እሱ ልጅ ሞት አሉኝ መንገድ ላይ ጠዋት አናግሬዋለሁ። እሺ ራሴን ይዤ ቁጭ ነው ያልኩት። ምክንያቱም በቃ ሊሞት የሚችለው ያ መኪና ነው። ሌላ ምንም ጠዋት ያገኘውን ልጅ አሁን ሞተ ስትባል ያስደነግጣል። ግን ይሄ እኔ የምሬ ነው ብለህ የእኛም አይደለም እንደዚህ አይነት ቀልድም የለም። አልወደውም። እንዲሁ ከእንትኑ ከእነሱም አልወደውም። በአዲሱ ዓመት እንግዲህ አዲስ ዓመት ይመጣል። እቅድ ይኖራል። አቅድ ታውቃለህ? አታቅድም? አላቅድም። ለምን? እኔ እግዚአብሔር ባለው ነው ታው እንጂ በተሰመረው ነው የምኖረው። አቅጄ አይቼዋለሁ። አንድም ያደረኩት ነገር የለም። እንደው በፊልም ደረጃስ ምን የመስራት ሀሳብ አላችሁ? እንግዲህ ፊልም አንድ ያለቀ አለ።
ሃናለ ሁለት የሚባል በቅርቡ የሚወጣውን ሃናለን ከደረሰላችሁ እንየውና እንሰነባበት። መኮንን ላከን ሞቅ አርጋችሁ ሸኙልኝ። መኩዬ በጣም ነው ወደ ረጅም እድሜ ከጤንነት ጋር መኝልሃለሁ። ዋው መኩዬ ኡ የስ የሬዲዮ መስመሩን FM 107.8 ላይ አርጉና በሙከራ ስርጭት የሙዚቃ ግብዣዎቻችንን ይደሰቱ። በቅርቡ የ18 ሰዓት የመዝናኛና የመረጃ ፕሮግራሞቻችንን ይጠብቁ። ኢትዮ FM 107.8